بولتني يا كورنثوس مس أفراف أند كتر سوست إندزيان بالو يرهره أباد يمسنانا تمهلو أملاكي هنو يجيتا تشيني يسوس كريستوس أملاكنا أبادي بارك نيارا ساتشين كخيابير بتكبلو مسنانات بمكاري لوتن ماتنانات إندنيتشن رسو بمكاري تشين هلو ياسنانانا كفنارك أفك بساتشين خيابير هوي አመሰግናለሁ ቃልህን እወደዋለሁ ካንተም እማራለሁ የበዛ ሰላም የማይወሰድ ደስታ የድል ህይወት ዛሬም ነገም ለዘላለም አለኝ አሜን ዛሬ የምንካፈለው የእግዚአብሔር ቃል ሐሳብ መጽናናት የሚል ይሆናል يرهراي أباد يمسنانات هلو أملاك يهونو يجيتا تشين يسوس كريسوس أملاك نابات يبارك نيارا سات تشين كخيابير بتكبلو مسنانات بمكاري اللوتن مسنانات اندن تشين ارسو بمكاري تشين هلو ياسنانانا اهون يانا باب كلا تشو يكزيابير قال حساب بولتن يا كورنتوس مصاف براف أند كتر سوست جمرو يمي جنيون كريستيانوش عندما يزنو التصافم عندما يسنانو انجي كريستيانوش عندما يلقسو التصافم عندما يسكو انجي يما يلقسو يما يسلقسو بچان دهونو لاستاوس افرلغالو يما يشكمو يما يشكمو بچان دهونو يما يساتو يما يقبلو بچان دهونو بهيوتاچو لتاسبو تيمي قبا قدينو بمدرلاي بنبرين كويتا سكاون درس بايو تيوت يمالك سسو يمياسلك سو بچان دهون نو يا يهود سلازي كالكسك ويم كالكش تنيانش ادغشال كالكش اتاسلكشي معناتو هول گيزي يمالك سو سوچ يمياسلك سو سوچ ناچو ايهنن ماوك بتام امپورتانت نو بتام تقامي نو زاري سله مصنانات نو منكافلو بگزيابر قال منفسنا اونت اندتصنام اندتبرتو ይህ መልእክቴ በዚህ በአዲስ ኪዳን ካህናት ቤተክርስቲያን ደዚሁም በማርሲል ቴሌቪዥን ለምትከታተሉ ሁሉ እግዚአብሔር ባላችሁበት የህይወት መንገድ እንዲያጽናናችሁ በእግዚአብሔር ኃይልና መንፈስ እንድትበረቱ በጸሎቴ ሆኜ የማካፍላችሁ ቃል ነው። መጽናናት ማለት መካስ ማለት አይደለም። የምትጽፉ ሰዎች መጽናናት ማለት መካስ ማለት አይደለም። በቂ ትንታኔ ግልጽ የሆነ መልስ እንደዚሁም ደግሞ የታወቀ አቅጣጫ በሌለበት ሁኔታ ከእግዚአብሔር ሐሳብ ጋር መስማማት ማለት እንጂ በሞተባችሁ በተበላሸባችሁ በጠፋባችሁ በቆሰላችሁት በተጎዳችሁት በከሰራችሁት ጉዳይ መካስ ማለት አይደለም። መጽናናት ማለት በርግጠኝነት أوريا بولوس بولتنيا كورنتوس ملك تلك كورنتوس ويشيس فلاتشو يمسنانات أملاك بلوك سلك زياب هيري نقراتشو مسنانات مالت بكي يهونا تنتاني ارقطنيا يهونا ملس قلس يهونا يهيوت أكت أكتا بل اللبت هونيتا كك زيابير حساب غار مسمامات مالتنا كريستيان كك زيابير غار بالو هيوت በሚያልፍበት መከራና ማዕበል በደረሰበት ጉዳትና ቁስል ህመም ምክንያት ተጽናና ብለን ስንል የከሰረውን ነገር ተመለሰለት የጠፋበት ነገር መጣ የሞተበት ነገር ተነሳ የሄደበት ነገር ተመለሰ ይያልና አይደለም። እንደውም በሚገርማችሁ ሁኔታ የሞተው ነገር ተነስተው የጠፋው ነገር መጥቶ የተበላሸው ነገር ተስተካክሎ ሳይሆን በቂ ትንታኔ ስለ ህይወቱ ማግኘት ባልቻለበት ሁኔታ ውስጥ ለምን ይሄ ጉዳይ እንደሆነበት እንዴት እንደሆነበት ከምን ተነስቶ እንደሆነበት ግልጽ የሆነ ትንታኔ ግልጽ የሆነ ምክንያት አሁን ብዙዎቻችሁ እንደው ምክንያቱን ብታቁት መነሻውን ብታቁት መድረሻውን ብታቁት ከጎዳችሁ ነገር ልትጽናኑ የምትችሉ ሰዎች ከመልሱ በላይ ጥያቄው ራሱ እንዲገባችሁ የምትፈልጉ ሰዎች ጥቂት አይደላችሁ። አንዳንድ ጊዜ መልሱን ከማጣታችን በላይ የሚጎዳን
ጥያቄውን ነው ራሱ አለመረዳታችን የቱ ጋር እንደሳትን ወይም ደግሞ በህይወታችን እየሆነ ስላለው ጉዳይ በቂ የሆነ ግንዛቤ አለመያዛችን በራሱ ህመሙን ከፍተኛ ያደርገዋል። መጽናናት ማለት በቂ ትንታኔ በሌለበት እርግጠኛ የሆነ መልስ በሌለበት ግልጽ የሆነ የህይወት አቅጣጫ በሌለበት ከእግዚአብሔር ሐሳብ ጋር መስማማት ማለት ነው። ክርስቲያን ተጽናና ብለን ስንል ግልጽ የሆነ አቅጣጫ የለም። ነገ ምን ይሁን የሚታወቅ ነገር የለም። ቤት ትወጣለህ አታውቅም፣ ቤት ትገባለህ አታውቅም። ነገ በህይወት ስለሚሆነው ጉዳይ እርግጠኛ አይደለህም። አንድ ነገር ግን ታውቃለህ፣ ዛሬ ላይ ከእግዚአብሔር ሐሳብ ጋር ተስማምታና ሰው ተጽናና ብለን ስንል ይያልን ያለ ነው። እርግጠኛ የሆነ መልስ ቆል ሰማም በቂ ትንታኔ ስለህይወቱ አላገኘም። እንደዚሁም ደግሞ ግልጽ የሆነ የህይወት አቅጣጫ ኮምፓሱ እጁ አልገባም። ነገር ግን ከእግዚአብሔር ሐሳብ ጋር መስማማት ማለት ነው። ይሁን አንተ ያልከው ይበልጣል፣ እኔ ካሰብኩት ይልቅ አንተ ያሰብከው፣ እኔ ካየሁት ይልቅ አንተ የመረጥክልኝ ይበልጣል ብለ ግልጽ የሆነ አቅጣጫና እርግጠኛ የሆነ መልስ እንደዚሁም በቂ ትንታኔ ባላገኘህበት ጉዳይ ላይ ከእግዚአብሔር ጋር ተስማምተ እሺ የሚል ህይወት መኖር መቻል ማለት ነው መጽናናት ማለት። ወዳጆቼ መጽናናት ማለት ከእኔ ይልቅ የርሱ ይሻላል የሚል ወይም ብሎ ማለት ማለት ነው። አንዲት ሴት ልጇ የሞተባት ሴት ተጽናናች ማለት ልጇ ተነሳ ማለት አይደለም። ልጄ ከኔ ይልቅ ለአምላኬ ብላለች ማለት ነው። ከኔ ይልቅ ልጄ፣ ህይወቴ ከኔ ይልቅ ላንተ ያስፈልጋል፣ ገንዘቤ ከኔ ይልቅ ላንተ ያስፈልጋል፣ ዘመኔ ከኔ ይልቅ ላንተ ያስፈልጋል። አንተ ከወደድከው፣ አንተ ከመረጥክ፣ አንተ ይሁን ካልክ ዝግ በሩም ለኔ አውራ ጎዳና ነው። ዝምታው ለኔ እንደ ደራ ገበያ ነው። ጨለማው ለኔ እንደ ጠዋት ንጋት ነው ብሎ ማለት ነው መጽናናት ማለት። መጽናናት የእውነተኛ ክርስቲያኖች መጽናናት፣ ህይወታቸው የሆነላቸው ሰዎች መጽናናት ከነገሮቻቸው መስተካከል ጋር የተገናኘ ጉዳይ ሳይሆን ከእግዚአብሔር ጋር ባላቸው መረዳት የተቃኘ ነው። ሰው ከችግሩ ሲወጣ አይደለም የሚጽናን ነው። ሰው ከጥያቄው መልስ ሲያገኝ አይደለም የሚጽናን ነው። The comfort at the time of disappointment ነው መጽናናት። ልክ በዲስኮምፈርት ውስጥ ኤክስፒሪየንስ የምታረጉት ኮምፈርት ነው። ዲስአፖይንት በሆናችሁበት ሁኔታ ውስጥ የሚሰማችሁ ኮምፈርት ነው። ይሄ ደግሞ ከእግዚአብሔር አንጻር የተቃኘ አስተሳሰባችሁ ውጤት ነው። ከኔ ይልቅ ገንዘቤ፣ ከኔ ይልቅ ጊዜ፣ ከኔ ይልቅ ህይወቴ፣ ከኔ ይልቅ እድሜ ላንተ የሚገባ ከሆነ ከፈለግከው ይሁን ብላችሁ የምትስማሙበት አቅም ነው መጽናናት። ግልጽ የሆነ የህይወት አቅጣጫ የጠፋባችሁ ሰዎች፣ እርግጠኛ የሆነ መልስ ማግኘት የተሳናችሁ ሰዎች፣ በትንቢቱም በጸሎቱም በብዙ ትግል በብዙ ጣውረድና መንገድ ለህይወታችሁ ጥያቄዎች በቂ የሆነ መልስ ማግኘት ያልቻላችሁ ሰዎች፣ እሱ ብቻ አይደለም፣ ማንም እናንተ ስላላችሁበት የህይወት ጉዳይ እንደዚህና እንደዛ ነው ብሎ ሊያብራራ በማይችል ሊተነተን ሊወራ በማይችል ጉዳይ እንደውም እናንተ ነገር ሲነሳ ሐኪም ዝም፣ ቤተሰብ ዝም፣ ጓደኛ ዝም፣ ሁሉም ዝም እስኪል ድረስ አንዳንዶቻችሁ ምታልፉበት ጉዳይ እንኳን አይደለም ለመልስ ለትንታኔ ለጨዋታም እንኳን አይመችም። ግን ደግሞ ከዘጋው ከፈለገው ከወሰደው ይሁን ካለ እሱ ከመረጠው ይሁንለት፣ ከከበረበት ከሰራበት ካተረፈበት የረገጥኩት ማጥ የሚወርድብኝ ዶፍ እሱ በሚፈልገው የህይወት አቅጣጫ ሊሰራ ለፈለገው ነገር ገንዘብ ሊሆንለት ካሰበ ይሁን ብሎ አሜን ብሎ መቀበል መቻል ማለት ነው መጽናናት ማለት። የሞተው ተነስተዋል ማለት አይደለም መጽናናት ማለት። የጠፋው ተገኝቷል ማለት አይደለም መጽናናት ማለት። የተዘጋው ተከፍቷል ማለት አይደለም መጽናናት ማለት። በተዘጋው ውስጥ የተከፈተውን የሰማይ አጀንዳ መረዳት ማለት ነው መጽናናት ማለት። ተዘግቷል እኮ በሩ። እናንተ ግን ፍጥረታዊ ሰዎች ሁሉ በአይኖቻቸው በሚያዩት የተዘጋ በር ውስጥ የተከፈተ የሰማይ አጀንዳ እንዳለ መረዳት ማለት ነው መጽናናት ማለት። መጽናናት ማለት ስንዘምር ያዩን፣ ስንስቅ ያዩን፣ ስንገባ ያዩን፣ ስንወጣ ያዩን፣ ቀና ስንል ያዩን ሰዎች ጥያቄዎቻችን ተመልሶልን ይመስላቸዋል። ግን አይደለም፣ ግን አይደለም።
كتياكوتشاتشن باشاجر زيابير املاك ايت امك ايالو يزمنات فوغرام اندالة سلقبانو يساكنو سلقبانو يزمرنو سو اواك اندهونا سو ملكام اندهونا سو بسراو انكن اندالي لبت هول كيزي تككل اندهونا سي ست بچاس ايون سي قبلم تككل اندهونا سي اوت اب بچاس ايون سي اوردم تككل اندهونا سي كفت بچاس ايون سي زغام تككل اندهونا سي عدن بچاس ايون زم سيلم تككل اندهونا سو قبتون نو يزمر نو سو قبتون نو امين يالو كدجو يالتفا نو سمون مترات يالاك اومنو وداجو تشيب مزنانات ملساقين تو مزمرا يدلم مزنانات اكتاو قبتوك اندسن بامبوسا مفنشتا يدلم مزنانات بيقرما چوال ملس يمتاقن يوبت بچاس ايهون براسو ملسنو مزنانات براسو ملسنو اكزيابهير اواكينو يميل ملس اكزيابهير ملكامنو يميل ملس ريساو قاقو ماچو نگره تبلا شبا چونه تاوست غنا چو ادراشا چو سایل لووت مزنانات ملس يمتاقن يوبت من قد بچاس ايهون براسو ملس نو مزنانات هاليلويا هاليلويا يكسيابير سم يسناقم بنو يلال مسعف سيناقر صادقم ودسو روتو هيا صادقنا امي اصدده يلم ايل مسعف ياسروتو የሚያሳድደው ጉዳይ ነው ነገር ግን አንድ ነገር ያውቃል ስሙ የጸና ግንብ ነው ጻድቅ ወደ ሱሮጦ ከፍ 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 ይላል ወዳጆቼ መጽሐፍ ሲናገር ክርስቲያኖች አያለቅሱም አይልም ይጽናናሉ ይላል እንጂ ይስቃሉ ይላል እንጂ መካስ ማለት አይደለም እግዚአብሔር ሳያውቅ በህይወቴ የሆነ ነገር የለም ብሎ መቀበል ማለት እንጂ መጽናናት ማለት ሳያውቅ የሆነ يسون وقت عملتو بهيوته تكسطة كملكوتاوي اقدو عملتو بنهيوت بنهي بيته تكسطة نگر يلم يوكوال يهون بنين نگر انه كم ملونا كم مبرارو بلاي انه كم مناقرو قوانقوا كم مشلو غرامر كم مشلو بزو قداي بلاي بدم اكزيابهير عملاك انه يالهو بتن قداي يوكال بسو زند يتاوك انو بلو مالتنو وهيوته اكزابير ساياوك يهونا نگر يلن بلو مكبل مالتنو مصرانات مالت اكزابير كاوك ادقنو مياساقان نگر يلن كزلالم اكدو يامن لتقال هون غارانتيا لن انشورانسا لن مكسر بچار لن وكزابير بيت يوتوست يالو مودك بچار لن منسات مال مدكم بچار لن مبرتات مال God he knows اكزابير يوكوال አናን እግዚአ አንዳንድ ማህበረሰቦች በሀገራችን መንግስት ችግራችንን ካወቀ ብቻ ይበቃናል ይላሉ። ችግሬን ብቻ ስሙኝ ይላሉ። ችግሬን ብቻ አዳምጡኝ ክብሩነቶ እባኮትን ክብሩነቶ እኔ ያለሁበትን ብቻ አንዳንድ ጊዜ ወዳጆቼ ጠቅላይ ሚኒስተሩም ከንቲባውም በጣም የተቸገሩ ማህበረሰቦች መካከል ተገኝተው ዝም ብለው ችግሩን አይተው ሲሄዱ ለአስር አመት መብራቱም ሳይገባ እንደገባ መንገዱም ሳይሰራ እንደተሰራ يا سفروا ما هبرسب فوي بلو فجأة بلو ينوران تجكرو راسو اندال ما تاوكو فوي تيساتر نامس نانات مالت ودا جوче اخزيابير ساياوك بيوته هونا نجاريلم اخزيابير ساياوك هونا نجار دمو كليلا يميا سجاي نجاريلم بسو وقت وستنايلو بسو زلالماوي اجندا وستناو يالو بلو يميا من سوقي وتنو مس نانات كبيته سباچو موت مصنانات يقاتاچو بالفو غزي يزاري ور ولتور انديت سيت متش منال باتزيوس قالش ينغرشين اباتي موتبني ما مناقتوني يالشينيت سلا اباتو است نغرين اندزي يالچ اباتي اباتي ادلم امايي نو والچ امايي بيي نو متراو اباتي ينات ياهل سايون كذا بلاي رورو نو والچ يهم سيون كن يغرمشال ያብሔር ሳያውቅ በህይወትሽ ሆነ አንዳች ነገር የለ ከኔ ይልቅ ለሱ ማለት ነው መጽናናት ማለት መልስ የምታገኙበት መንገድ ብቻ ሳይሆን መጽናናት በራሱ መልስ ነው ይገርማቸዋል ባልተመለሰ ጥያቄ ባልተስተካከለ የህይወት መንገድ ምንነቱ ምን እንደሆነ በማታውቁት እንቆቅልሽ ውስጥ ሆናችሁ መጽናናት ማለት መልስ ልታገኙ የምትጥሩበት የክርስትና መንገድ አይደለም በራሱ
መጽናናት በራሱ መልስ ነው። እግዚአብሔር አዋቂ ነው የሚል መልስ፣ እግዚአብሔር መልካም ነው የሚል መልስ፣ እግዚአብሔር ትክክል ነው የሚል መልስ። ቢዘገይም በርግጥ ይመጣል የሚል መልስ። አይቷል ነቀፈታይን፣ አይቷል መናቀን፣ አይቷል መገፋቴን የሚል መልስ መልስ ነው። በማክረምረምና በብዙ ጉርጉሮ በብዙ ብስጭት ውስጥ የሚኖሩ ሰዎች ይሄን መልስ አላገኙትም። የተመለሰላቸው ሰዎች ናቸው። ለዛው እግዚአብሔር በማንነቱ የመለሰላቸው ሰዎች ናቸው የሚጽናኑት። ይጽናኑት ወዳጆቼ። መጽናናት በእግዚአብሔር ፍቃድ ነፍስን ማሳረፍ ነው። እንደኛ ፍላጎት ቢሆን ኖሮ ዘንድሮ ደሴ ሳይሆን ዲሲ ነበርንኛ ብዙዎቻችን። እንደ ልጅነታችን ህልም ቢሆን ኖሮ አይሮፕላን አብራሪ እንጂ ሎተሪ አዟሪ አንሆንም ነበር። ርቀቱን ላሳያችሁ ፈልጌ ነው። መጽናናት ማለት በእግዚአብሔር ፍቃድ ነፍስን ማሳረፍ ማለት ነው። ሲከፍት ብቻ ሳይሆን ሲዘጋም ትክክል ነው ማለት ነው። ሲሰጥ ብቻ አይደለም ሲቀበልም ልክ ነው ማለት ነው። ሲመልስ ብቻ አይደለም ሲወስድም ልክ ነው ማለት ነው። በእግዚአብሔር ፍቃድ ነፍስን ማሳረፍ ማለት ነው። ወዳጆቼ እግዚአብሔር መልካም፣ ተጽናኑ። እግዚአብሔር መልካም ነው፣ ተጽናኑ። ቋሚ ደስታ እንደሌለ ሁሉ ቋሚ ለቅሶ የለም ብሎ ማለት ነው መጽናናት ማለት። እናንተዬ ቋሚ ለቅሶ የለም። ለምን? ቋሚ ደስታ እንደሌለ፣ ቋሚ ማግኘት እንደሌለ ሁሉ ቋሚ ማጣትም የለም። አጣችሁ በማጣታችሁ ከሳቃችሁ እያላችሁ ያላችሁት ማግኘት ቋሚ እንዳልሆነ ሁሉ ማጣትም ቋሚ አይደለም። መደሰት ቋሚ እንዳልሆነ ሁሉ ማልቀስም ቋሚ አይደለም። አንዳንዶቻችሁ እንደውም እያለቀሳችሁ ሁሉ ነው የምትስቁት። ሃሌሉያ! እያለቀሳችሁ እንባችሁ እየወረደ ብላችሁ ትስቃላችሁ። እያቆራረጣችሁ በመሃል በመሃል ማለት ነው። ቋሚ ችግር የለም ያገሬ ልጅ፣ ቋሚ ማጣት የለም፣ ቋሚ የሆነ መንከራተት የለም፣ ቋሚ የሆነ ዝቅተኝነት የለም። ወዳጆቼ እኛንን የወፎቹን ድምፅ ሰምተን ቀን በማለዳ የሚጀምር የመሰለን፣ ቀኑ ግን ከምሽት ነው የሚጀምረው፣ ከእኩለ ሌሊት ነው የሚጀምረው። ጨለማው ሁሉ ብርሃን አርግዟል፣ ሌሊቱ ሁሉ ቀንን አርግዟል። ስለዚህ ቋሚ ሌሊት የለም፣ ቋሚ ጨለማ የለም፣ ቋሚ ችግር የለም። አልፈዋለሁ፣ እወጣዋለሁ፣ ይቺን ችግር እሻገራታለሁ። ለተወሰነ ወራት ነው፣ ለተወሰነ ወራት ነው። እናንተዬ ደህና ናችሁ ወይ አላችሁ ወይ? እናንተ አውቃለሁ እሁድና አርብ ብቻ ለአምልኮ ከሰማይ እንደምትመጡ ነው አውቃለሁ። እኔ ግን ምነግራችሁ አንድ ጉዳይ፣ በሚያፈስ ቤት ውስጥ የምትኖሩ ሰዎች ቋሚ የሆነ የሚያፈስ ቤትም የለም። ሰላሜና ማሻታ የዘላለም ረፍቴ ጌታዬ ሁሌ ማይልን ስንወድን ማላፋስ ስጋ አይገባኝም አንተ ያለ ጎኔ። በስመ አብ ወልደ መንፈስ ቅዱስ አሐዱ አምላክ። እጄ ይዘዋል ላትልኝ መድኔ ስም ጋሻዬ ነው። ግቡን ምመጣበት ለኔ ደግሞ ጥላት የምሸሽግበት ሰላሜና ስሙ የዘላለም ረፍቴ ጌታዬ ሁሌ ማይለኝ ዘኖድነ ሲከፋኝ ሳዝን ዘውትር ያዝናለኛ
Hallelujah. What are you saying? Better like cook, Alimiak, Wangelimiak, Agilglomiak, Christiani Honasau, Mazananat, and any other counselor in court has a new coast as the letter Memphis could lose Bicha, Nakto Kalfa was overstaker. Yalquacha not from Messalachu, Hone, Yemesana, Demana, Babetachule, who met Alachua. Sipetem Parkachu, Amin Palu. Beretta Chutso, Yetagafa, Chusa Watch. Basna Nachutso, Yetosala Chusa Watch. And do not in a gratua. Messananat, submit in the Messalachu. It was simple, Mukat in the Messalachu. Bekato in the Messalachu. Meredatno, Messananat. Meredatno, Messananat. ناتو يموت أشبت من ناتو قبائل أشبت من كل ألك سال الله أجريسو أنت من اللب عندما يلوت مالذي مسنات مردهاتنا مسنات كم متو داشوس ووجه تلاجده كنات كبات كالجوج يتلاجياشوس ووجه بعكسها برفقار لبنا ما صارف مالذي وداجوجي شكرا أشنين سنايو ያስለቅሰናል ለከሰናል እግዚአብሔርን ስናየው ያስደስተናል መጽናናት ማለት ከሁኔታው አልፈን እግዚአብሔርን ማየት መቻል ማለት ነው አን ብዙ ጊዜ መጽናናት የሚከብዳቸው ሰዎች ምክንያቱም ችግርህን ማየት ያስለቅሳል ችግርህን ባየቁጥር ጥያቄን ባየቁጥር ያስለቅሳል ይወላችሁ ኳስ እየተጫወታችሁ ወይም ኳስ እየተጫወቱ አይታችሁ ከሆነ የመጨረሻው አጥቂ ከበረኛው ጋር ከተገናኙ በረኛው ምንድነው የሚያደርገው? በረኛው ቆም የሚያደርገው ይወጣል ከጎሉ ይወጣል ከዛ ይጠጋዋል በተጠጋው ቁጥር ይገስፋል በረኛው ይገስፋል አቤት አንድ ነገር በተጠጋችሁት ቁጥር የሚገስፈው ይገስፋል በተጠጋችሁት ቁጥር تلك وراجوش هي نجاركو كاروكا شفنا تشومكو ستاستاكو تكون ميشفنو ستاستاكو تكون ميكاللو شكرا تشوم ستايوت ياسلك ساتشوان زابرين ستايوت ياسلك ساتشوان سلازي مسنانات مالت كونيتاو الفا تشو زابرين مايت ماتشال مالت ونيتال تاتشا باتشا باتم ميتاو وكبر باتم እናንተ ግን ተጽናንታችኋል እንዴ ሲባል ከሁኔታው አልፋችሁ እግዚአብሔርን ማየት የመቻል መረዳት ሲኖራችሁ ነው የምትጽናኑት ወሳኙ ነገር ወደ ኋላ አርጌላችኋለሁ ወዳጆቼ ይሁን እኔ ይሁን እሺ ባለን ነገር ውስጥ ቢሆንም ባይሆንም ህይወት ይቀጥላል በደንብ ስሙኝ እሺ ባለን ነገር ውስጥ ቢሆንም ባይሆንም ህይወት ይቀጥላል በፍጹም እንቢ ካለን ግን ውስጡ ሞት አለበት ብሎ ማለት ነው መጽናናት ማለት በፍጹም እንቢ ባላችሁ ጉዳይ ውስጥ ሞት አለበት ብሎ ማለት ነው መጽናናት ማለት እሺ ያላችሁ ጉዳይ ቢሆንም it's okay ባይሆንም it's okay እሺ ያላችሁ እግዚአብሔር እሺ ይሁንልህ ባለ ጉዳይ ላይ ቢሆንልህም ህይወት ይቀጥላል ባይሆንልህም ህይወት ይቀጥላል እግዚአብሔር እንቢ ካለህ ግን ጉዳይ ውስጥ ህይወት አይቀጥልም ማለት ሞት አለበት ማለት ነው ኪሳራ አለበት ማለት ነው ኪሳራ አለበት ማለት ነው አየ የተጽናና ሰው መጽናናት ማለት በእግዚአብሔር ፍቃድ ነፍስን ማሳረፍ ማለት የሚሆንበት ምክንያት ምን መሰለ አሁን ብዙ ሰው ሲዘጋብህ ወይም ሲወሰድብህ ወይም ሲበላሽብህ ብለው አንኳኩ ይከፈታል ፈልጉ ታገኛላችሁ ጠይቁ ይሰጣችኋል ብለው ጌታ ሆይ ብዙ ጥረ ወተ ወርደ እንብየው ካለ እዛ ጉዳይ ውስጥ ሞት አለ ብሎ ያለክ ነው እግዚአብሔር that's why በእግዚአብሔር ፍቃድ ልብን መታሳርፈው ወዳጆቼ እቺን በደምሱ እንብይ ብላችሁ ተመልሶ የሚመጣ ልጃችሁ ነው ባለ ጉዳይ አቂቦ ነው የሚቀረው መጽናናት የባለ ጉዳዮች ህይወት ሳይሆን የእግዚአብሔር ልጆች ኑሮ ነው ልጅ ነው
እንቢ ተብሎ ተመልሶ ይመጣል ባለ ጉዳይ እንቢ ባሉት የቆረበት ሰው እንቢ ባሉት ባለ ጉዳይ እንቢ ካላችሁት አቂሞ ይቀራል የቆረበት ልጅ እንቢ ካላችሁት አቂሞ ይቀራል ልጅ ግን ተመልሶ ይመጣል መጽናናት የእግዚአብሔር ልጆች ኑሮ ነው የባለ ጉዳዮች ህይወት አይደለም እግዚአብሔር ዘግቶብ ከተጽናና አንተ ልጅ ነህ ማለት ነው እግዚአብሔር ካልክሎ ከዘመርክ እግዚአብሔር ዘግቶብ ወደ ቤተ ክርስቲያን ከመጣ አኩርፋ አልቀረህም ካንተ ጋር ያለኝ ጉዳይ ሚበላ አይደለም ሚጠጣ አይደለም ሚነዳ አይደለም ምግርግዳ አይደለም ቤት አይደለም ህይወቴ ነህ መገኛዬ ነህ አንተ ራስህ ማንነት ነው ለኔ መልስ ማለት ነው የባለ ጉዳዮች ኑሮ ህይወት አይደለም የእግዚአብሔር ልጆች ኑሮ ነው መጽናናት ባለ ጉዳይ አቂሞ ይቀራል ልጆች ግን ተመልሶ ይመጣሉ ይገርምሻል ልጫውት ባባ አትጫውት ግዛልኝ ባባ አይቻል እንዴ አርግልኝ የኔ አባት አይሆንም በወቅቱ ቢከፋው በወቅቱ ያማረውን ነገር ሲከለከል እንደ ልጅነቱ ቅርብ ይለው ግን እንደ ሄዳ አይቀርም ትንሽ አፍታ ሲቆይ ረስቶት ይመጣል ዝገይ ስመኛል ዝገይ ስመኛል ያቅፈኛል ተጽናንተናል ማለት አልከፋንም ማለት አይደለም በወቅቱ ትንሽ ስለዘገየ ከፍቶናል ስለቆየ ከፍቶናል ስላልሆነ ከፍቶናል ቢሆንም ግን እኛ ከእግዚአብሔር ጋር ባለ ጉዳዮች አይደለንም ልጆች ነን ለናገኝበት ሳይሆን የተገኘንበት ነው እሱ ጥቅሉ መልሳችን እሱ ነው ሁሉን አግኝተን እሱ ባይኖር የለንም ከሱ የምናገኘው ነገር አይኖርንም የሚያኖረን እሱ ራሱ ነው ስለዚህ ከልክሎን ከሱ ጋር ብንኖር ህይወታችን ነው ሰጥቶን ከሱ ውጪ ከምንኖር ለዚህ ነው ደስ የሚለን መንጽናና ወዳጆቼ ይሄ መልእክት መልእክታችሁ ነው በብዙ የህይወት ፈተና ውስጥ ያለፋችሁ ያላችሁ ሰዎች ለመጽናናት አንተ ደም እንደ በርታ በል የምናም ብላችሁ የሰውን ጀርባ መታ አርጋችሁ ህይወቷ አታረጉት መጽናናት መረዳት it's a kind of understanding ምን የሚል የእግዚአብሔር ልጆች ኑሮ ነው መጽናናት ኑሮ አይገርማችሁ አብርሃም በድንኳን እየኖረ ሊመጣ ያለውን ተስፋ ይያየ ዘምሮ አለፈ የእግዚአብሔር ልጆች ኑሮ ነው መጽናናት ምድራዊ ሆኖ ቤታችሁ እንኳን ቢፈርስ በጅ ያልተሰራ ቤት አላችሁ ጓደኞቻችሁ ጀርባቸውን ቢሰጧችሁም ሁልጊዜ የማይለይ ወዳጅ አላችሁ አየ የእግዚአብሔር ልጆች ኑሮ ነው መጽናናት ማለት ሃሌሉያ ብዙ ባለ ጉዳዮች በቸርች ውስጥ አስተናግደናል ይሆናል የተባለ ሳይሆን ሲቀር የተጠበቁት ነገር ሳይሳካ በሩ ሳይከፈት አንዳንዶቻችሁ ማውራት ብትጀምሩ ምታልፉበትን ጉዳይና የህይወት እንቆቅልሽ ታዲያ ምንድነው ቤተክርስቲያን ያስገኛችሁ የልጅነት ኑሯችሁ መልክ መልክ ላይ ያላችሁ የዘመራችሁት እኮ ኑሮ ላይ ነው መዝሙር ላይ ብቻ መልኩ መልካችሁ ላይ ታይቶ የሚቀር እንዳይመስላችሁ ደግሞና ዘመሮስቴ መዝሙር የዘላለም ረፍቴ ጌታዬ ሁሌ ማይለኝ ዘወደኝ ሲከፋኝም ሳዝን ዘውትር ያጽናናኛል ልጄ ልጄ ያለኝ ስጋት አይገባኝ አየ ብሎ ማለት ነው ይዘዋል ለጥል መደኔ ስም ጋሻዬ ነው ግቡን ምመጣበት ለኔ ደግሞ ጥላ ሃሌሉያ 40 ጊዜ ሰምቻለሁ ይገርማል የዘመርከው መዝሙር እየደጋገምኩ 40 ጊዜ አሁን ሲሄድ 41 ይሄን ሳምንት ጠቅላላ ይሄ መዝሙር ነው የምሰማው ወዳጆቼ እቺ ጻፉልኝ መጽናናት ያባትና የልጅ ወግ ነው
አባትና ልጅ ሲያወሩ አይታችሁ ታከላችሁ? ጥያቄውን ረስተውት፣ ችግሩን ረስተውት፣ ክልከላውን ረስተውት፣ ጥጣቱን ረስተውት፣ ቁንጥጫውን ረስተውት አባትና ልጅ አብሮ ሲጓዙ ወክስ ያረጉ ቤቱ ሲያወሩ አይታችሁ ታከላችሁ? ላንተ ለክርስቲያኑ መጽናናት ያባትና የልጅ ወግ ነው። ወዳጆቼ ለጽናና ስትሉ አትጽናኑም፣ ላጽናና ስትሉ ትጽናናላችሁ። ጻፍ አም ብዙ ሰዎች መጽናናት የሚያቀታቸው ለጽናና ስለሚሉ ነው። መጽናናት በጣም ካቃታችሁ ላጽናና በሉ፣ በቃ ትጽናናላችሁ። ላጽናና ጳውሎስ ለዚህ ነው የቆሮንቶስ መልእክት ጭብጡ ስታነቡት ሌላውን እናጽናና በመከራ ውስጥ ያጽናናናል። በቃ ጳውሎስ ሊያጽናና ሲል ይጽናናል ወገኖቼ ብሎ ሊያጽናና ሲል ይጽናናል። በቃ አለቀ። ሰው ማጽናናት በእግዚአብሔር መጽናናት ነው። ሰው መጠየቅ በእግዚአብሔር መጠየቅ ነው። ሰው መፈለግ በእግዚአብሔር መፈለግ ነው። ሰው ማገዝ በእግዚአብሔር መታገዝ ነው። አየ ለጽናና ቃል ካትጽናናም ላጽናና ቃል ክትጽናናል። አሁን አንዳንድ ጊዜ እኮ ለዚህ ነው አንዳንዶቻችሁ ምንም ያክል የህይወት ጥያቄና ቁስል ያለባችሁ የሆነን ሰው እስቲ ልጋብዝ ምናምን ብላችሁት ሻይን ጠጣ ምናምን ብላችሁት ማኪያቶ ቤት ወስዳችሁ ቁርስ ላይ ከፍተኛ የሆነ ማብራሪያ እየሰጣችሁ እንደውም ሰሞኑን አንድ አገልጋይ በከፍተኛ ሁኔታ የገጠመውን ችግር ሲነግረኝ ስቄ ልሞት ገና ችግር አልገጠመውም። ቼክ ማይክ ዋን ዋን እያለ ያለ ሰው እኮ ከዛስ እኔ እሱን አጽናናለሁ ብዬ ተጽናናው አበረታለሁ ብዬ በረታው ይወል አልኩ። ሲጀመር አገልግሎት ማልኩ ክርስቲያን ለጽናና ብሎ አይጽናናም፣ ለአጽናና ሲል ነው የሚጽናናው። ክርስቲያን ልታገዝ ብሎ አይታገዝም፣ ላግዝ ብሎ ነው የሚታገዘው። ሰው ማጽናናት በእግዚአብሔር መጽናናት ነው። ሰው መፈለግ በእግዚአብሔር መፈለግ ነው። ሰው ማገዝ በእግዚአብሔር መታገዝ ነው። ጉዳዩ እንደዛ ነው ወዳጆቼ። መጽናናታችን ጻፉ ለጠላቶቻችን ያለን የመጨረሻው መልሳችን የማጨረሻው ራስ አይዞ ብለን ምን እንደበት ጠላታችን ራስ አይዞ ብለን ምን እንደበት ለጠላታችን ያለን የመጨረሻው መልሳችን መጽናናታችን። ቆልፎት አበላሽቶት አፍርሶት ገሎት ነቅሎት ሲያበቃ ወደኛ ዞሮ ሊያለቅሱ ነው ዶንኪሄስ ሊሆን ነው ብሎ ሲጠብቅ ማሻታሊቫ የዘላለም ረፍቴ ጌታዬ። እንደውም ዝም ብለህ ጥበብ ጠርታኛለች፣ ጊታሩን አምጡልኝ ወይም ክራሩን አውርዱልኝ ምናምን ትላለች። በስመ አብ ወልድ ወመንፈስ ቅዱስ አሜን። ሲከፋኝ ሳዝን ሻላባስ ዘውትር ያጽናናኛል። አክባሪዎስ የሆነ መንፈስ ነው ዛሬ ያለው። ልጄ ያለኝ ሃሌሉያ። ስጋ አይገባኝም አንተ ያለ ጎኔ እጄ ምን አይነት ነገር ነው ባካችሁ? ስም ጋሻዬ ነው ግቡን ምመጣብ ለኔ ደግሞ ጥላ የምሸሽግብ ያው በእግዚአብሔር ፍቃድ ስን ነፍስን ማሳረፍ ነው እኮ መስናት። ሃሌሉያ ሃሌሉያ። አቻላ ባኒ ከስንቱ መት አበጣሄ ከስንቱ ሰደገ አዳንከ። ሃሌሉያ ረመንደበ ተመስገን ከማለት በቀር ው ብዙ ሰዎች ገንዘብ ለማትረፍ ነፍሳቸውን ከስረዋል። ብዙ ሰዎች ብር ለማትረፍ ህይወታቸውን ከስረዋል። ከጌታ ጋር ወክ እያደረጋችሁ ነገር የተበላሸባችሁ ሰዎች እግዚአብሔር አዋቂ ነው። እግዚአብሔር መልካም ነው። ምን እያለ መሰለ? በእግዚአብሔር ፍቃድ ስር ነፍስን ማሳረፍ ነው መጽናናት ማለት። ለምን ይኖስ ለዘላለም ነፍስን በምትከስርበት ጉዳይ ለጊዜው ትርፋማ ሆነ ከጓደኞች መካከል እንደ አረፋ የሆነ ደስታ እንዲኖር አይፈልግም እግዚአብሔር አምላክ።
እግዚአብሔር አዋቂ ነው የሄደው እንኳን ሄደ የቀረው እንኳን ቀረ የተበላሸው እንኳን ተበላሸ የጠፋው እንኳን ጠፋ አዋቂ ነው ምክንያቱም የሚመልጥ ከብ ነገር ከፊት ለፊቴ እንዳለ እግዚአብሔር አዋቂ ነው ደግሞ እግዚአብሔርን አምናለሁ በተበላሸብኝ ፋንታ ሚተካልኝ ከተበላሸብኝ ጋር አንድ አይነት አይደለም የሚበልጥ ነው ሚል ሰው አሜን ይባል እመኑኝ ለአስር ዓመት ቆማችሁ ጓደኞቻችሁ የቀደሟችሁ ሰዎች እናንተ መራመድ ከጀመራችሁ ለአስር ዓመት የቀደሟችሁን እንድትከተሉ አርኩ አይደለም በመካከል የቆማችሁበትን ዘመን የቤት ሥራ ሰርቶ ያስቀዳችኋል የዛን ዘመን እግዚአብሔር ጥያቄ መልስ ሰጥቶ ያስቀዳችኋል ያስቀዳችኋል ወዳጆቼ እንደዚህ ብላችሁ ጻፉ ያን እንዳትረሱ እንቢ ካላችሁት በኋላ ተመልሶ ይመጣል ልጃችሁ ብቻ ነው ባለ ጉዳይ አቂሞ ነው የሚሄደው መጽናናት የባለ ጉዳዮች ህይወት ሳይሆን የእግዚአብሔር ልጆች ኑሮ ነው መጽናናት ጻፉ እግዚአብሔርን ማሰብ ነው እግዚአብሔርን ማሰብ ነው ዳዊት እንዳለ በመዝሙር 76 ቁጥር 3 ላይ እግዚአብሔርን አሰብኩት ደስም አለኝ አሰብኩት ወዳጆቼ ሐዘንም ደስታም የሐሳቡ ጥት ነው ሐዘንም ደስታም የሐሳቡ ጥት ነው ስታስቡት ትደሰታላችሁ ትከፋላችሁ ስታስቡት የሚያስደስት እግዚአብሔር ብቻ ነው የደስታ መንጽር እግዚአብሔር ብቻ ስታስቡት ደስ የሚያሳይ እግዚአብሔር ብቻ አንዳንድ ሰው ስታስቡት እንደውም ብሽቅ ነው ብሽቅ ብሽቅ ዝም ብላችሁ ስለ ሰው ማሰብ ከጀመራችሁ መናረን የምትጀምሩት ስለ እግዚአብሔር ስታስቡ ከጌታ ጋር መሆን ይሻላችኋል ችግራችሁን ስታዩት ያስለቅሳል እግዚአብሔርን ስታዩት ያስደስታል ከሁኔታችሁ አልፋችሁ እግዚአብሔርን ማየት ነው መጽናናት ማለት አሁን እንዴትም አርገ እንዴ ወድጅ አይደለም እንዴ ጠንካራበል እንጂ እንዴ በለ ጀርባው መታመት አርገ ጠንካራ ታርግም አንተ ማንንም ልክ እንደዛ ቄስ ምንድነው እንዴ ሐዘን ሲመርጥሩ አይደለም እንዴ ኮስተር እንዴ እግዚአብሔር እንዴ ምናምን አሉ ቄሱ አንዳንድ ጊዜ በነፍሳችሁ ሰይፍ ያልፋል ያገሬ ልጆች መጽናናት የእግዚአብሔር ልጆች ኑሮ ነው ከልከላይ ውስጥ መልስ አለ ማለት ነው ጨምሮ ብቻ ሳይሆን ቀንሶ የሚባርካል እግዚአብሔር አውጥቶ ብቻ አይደለም አውርዶ የሚባርካል እግዚአብሔር አንዳንድ ጊዜ ያዘገያችኋል መንገድ ይዘጋል በተራ ምክንያት ሊያጠፋችሁ ያልፋት እንዳለ ከፊት ስለሚያቅ ከአክሲደንቱ በኋላ ነው የሚገባችሁ ይሁና አንተ ያልከው ይሁን አይኔ ውስጥ ይሁን የእግዚአብሔር ልጆች ኑሮ ነው መጽናናት የሞተው መነሳት አይደለም የጠፋው መገኘት አይደለም የተበላሸው መስተካከል አይደለም መጽናናት መልስ የምታፈላልጉበት የነጻ መስመር አይደለም መጽናናት እንደውም ስሙኝ ችልን ገራችሁ ሃይ ሌቭል ነው መነግራችሁ መጽናናት የእግዚአብሔር ልጆች ኑሮ ነው ያልኳችሁ ሰዎች የእግዚአብሔር ልጅነታችሁ ኑሮ መጽናናታችሁ ሲሆን ይገርማችኋል በተበላሸባችሁ ጊዜ በእግዚአብሔር ፍቃድ ነፍሳችሁን በማረፏ የተደሰታችሁትን ደስታ እግዚአብሔር ቢመልስላችሁ እንኳን ወደ ዓለም ደስት ነው የምታድጉት በሌላ ማርኛ በጣም ወደ ፍቅሩ ሙላት ወደ ሐሳቡ ብርታት ስትጠጉ ስትከለከሉ አይኔ ጌታ ብላችሁ ፈገግ እሰይ ብላችሁ የተሰማችሁን ስሜት ሲሰጣችሁ እንኳን ደስ ያላችሁ በክልከላው ውስጥ በእግዚአብሔር ላይ ልባችሁን ያሳረፋችሁት እረፍት በማግኘት ውስጥ እንኳን አታርፉም እንደዛ እናንተ ሰዎች አግኝተው የማርፉትን እረፍት አጣችሁ ታርፋላችሁ ሞልቶላቸው የማርፉትን እረፍት ቀንቶላቸው የማይስቁትን ሳቅ ቀንተውባችሁ ነው መስቁት አስቃችሁ እግዚአብሔር ቢሰጣችሁ አስቁም ሲከለክላችሁ እንደምስቁት አስቁማ ምክንያቱም ኑሮ
هنا وستو موتين دالبت جيزي هون دال هنا مدام سلامي قواجو نابلا چوتك ويباجو سووچ نابلا چوتك ويباجو سووچ يتنه بلا چوت زمي على چو سووچ وداجو چي عندانو چاچو كبيت سووچاچو موت يتسرانا چوت بيت سووچاچو بلجنتاچو سلموتو باچو يمي مسلاچو سووچ كالاچو تساستاچو አሁን ልጅ ሆኜ ሳላቅ ስለሞቱ ያው በቃ ምናን ብላ እንዳይመስላችሁ አይደለም ያገረሸም ይመጣ ሀዘን ከባድ ቢኖር ኖሮ እንዲ ያለውንም ነበር ብትኖር ኖሮ ዘመድ ቤት አላድግ ነበር እማር ነበር እንዲሆን ነበር ይያላችሁ መታዝኑት ሀዘን ቀላል አይደለም መጽናናት ቀላል ጉዳይ አይደለም مكاسر لهم بكي تنتاني رقطن يعمل سنة قلس اكتا اجابالي لبتوني تا كاكزابر حساب غار مسمامات مالتنا زلال افتي يتاي اهون سامونون يزن نبنو چه مزمور كفت قولي ما يلينس او وطني هاليلويا سيك فانيم سازن قولي أزنا لنيا لجي لجي يالين إيا زمرو بموتو بتعب بزوش ناجو انقوان عرلم إيا زمرو ميسارو هاليلويا نورونا ህይወት ነው ጻፉልኝ የመጨረሻ የእግዚአብሔር ልጆች ጌጥ ነው ቅባት ነው አመድን የሚሽር ጌጥ ነው አንገት ቀናም ያረግ ምርኩዝ ነው መደገፊያም ይሆን በዘመናችሁ ሰይጣን እናንተ ሊያስለቅስ ሲያምረው ይቀራል ይያማረው እንደዚህ ይላል እንዴት አርቄ ላስለቅሰው የሆነ አንድ ዲፕሬሽን ኬዝ አለ በብዙ ሰዎች ላይ እኔ ግን ዲፕሬሽን ቆይ እቺ ጻፉልኝማ የመጨረሻ እቺ ጻፉ ሰዎች ባይተዋችሁ እግዚአብሔር እንደማይተው አታቁም ነበር እግዚአብሔር እንደማይተው ያወቃችሁት ሰዎች ተተዋችሁ ነው እግዚአብሔር ጀርባ እንደማይሰጣችሁ ያረጋግጣችሁት ሰዎች ጀርባ ሰጥተዋችሁ ነው እግዚአብሔር ሚስጥረኛ እንደሆነ ያረጋግጣችሁት ሰዎች ወንፊት እንደሆኑ አይታችሁ ስለዚህ ሰዎች ወንፊት ከሆኑባችሁ ማለት ያለባችሁ አቤቱ አንተ ምንኛ ታማኝ ነህ የሚደርስባችሁ ነገር በተቀላላ መዝሙር እንድትደርሱልበት ነው መጽናናት መጽናናት ወዳጆቼ የባለ ብዙ ጓደኞች ሰው ህይወት እንዳይመስላችሁ ገንዘብ ያላቸው ሰዎች ኑሮ እንዳይመስላችሁ የእግዚአብሔር ልጆች ኑሮ ነው አንዳንድ ሰው በቤቱ የሞላው ነገር አላጥናና ብሎት ባንኮኒ ላይ የሚያድር በጣም ብዙ ነው መጽናናት አቆቶት የዘመደ ብዙ የጓደኛ ብዙ የገንዘብ ብዙ ህይወት እንዳይመስላችሁ መጽናናት የእግዚአብሔር መገኘት ውጤት ነው መጽናናት ከፍ አርጉ እጆቻችሁ ያለው ጌታ የኔ ባለውነት አንተ አዋቂ ነህ አባቴ አንተ መልካም ነህ በህይወቴ አንተ መልካም ነህ
تمسكت كما تفكر من مفلي هاليلويا ينينا يسوع ينينا هاليلويا ينينا وديت ينينا ينينا هاليلويا يسوع زمروت يا زلال رمدي يا كل ما يلي هللويا سيكفاني مسازن زوتر اتنانانيا لجي لجي يا ሁላችንም በእግሮቻችን ንቁምና እንዘምር ስጋ አይገባኝ ማንተ ያለ ጎኔ እጅ ይዘዋል ላትመደኒ ስሜ ስሜ ጋሻዬ ቻቹን ትሰጡኛላችሁ ከፍ ታረጋላችሁ ከፍ አርጉ ካንታ ሐሳብ ጋር ስማማለሁ ኑሮዬ ትክክል ነው የመጣሁበት መንገድ ትክክል ነው የሄደው እንኳን ሄደ የቀረው እንኳን ቀረ የተበላሸው እንኳን ተበላሸ የተፈተንኩበትም ነገር እንኳን ተፈተንኩበት የደረሰብኝ ነገር እንኳን ደረሰብኝ እንኳን ሆነ እንኳን ሆነ ላንተ ክብር እንጂ መጽናናቴ ለጠላቴ እድል አይሰጥም እድል አይሰጥም እድል አይሰጥም አባቴ እድል አይሰጥም የኔ ጌታ እድል አይሰጥም እድል አይሰጥም እድል አይሰጥም ሃሌሉያ እስማማለሁ የኔ አባት ይሁን ያልከው ይሁና ይቅር ያልከው ይቅራ اساي اسمع مالو thank you father حزنتኛ حنا دقامي حزنتኛ مثل አልታየችም ተብሎ እንደተጻፈ يسامويل መምጣት አይደለም ያሳቃት حزنዋን ከሷላ የወሰደው አቤቱ እግዚአብሔር ሆይ ለጥያቄ መልስ ለችግሬ መፍትሄ ማግኘት አይደለም የሚያስቀኝ ያንተ ሐሳብ ሲገባኝ አንተ ስትገባኝ መገኘት ሲነካኝ ህልውና ሲወርሰኝ እስቃለሁ የኔ አባት ሳቀይነ ደስታዬነ ብርታቴነ ሃሌሉያ እፎይ ብያለሁ የኔ አባት ሃሌሉያ እፎይ ብያለሁ አመሰግናለሁ እንድትጽናኑልኝ ነው መፈልገው እንድትበረቱልኝ ነው መፈልገው እንድትጽናኑልኝ ነው መፈልገው እንድትበረቱ ነው መፈልገው ደስ እንዲላችሁ ነው መፈልገው እንድትስቁ ነው መፈልገው ኢላማላባላ ባጋጃና ማታይለባ እፎይ ብያለሁ በሉስቴ ጆቻችሁ ከፋርጉ እንድትስቁ ነው መፈልገው መቃብራችሁ ጋር ቆማችሁ መቃብራችሁ ጋር ቆማችሁ ኢላማታካቲና ማቴለበ
ረስቼ ባለው ባንተ ጉዳቴ ረስቼ ባለው ጉድለቴ ባንተ ረስቻለሁ የኔ አባት ሃሌሉያ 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 ኖሮ ከሚያስቀኝ ያንተ ሐሳብ ሆኖ ሞቶ የሚያዘምረኝ ብዙ ነው አመሰግናለሁ ሃሌሉያ Hallelujah! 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 سبرات تتنكد حزن توسد بعمل فانتا عقلين هنا هاللويا بلقصو فانتا نستا هنا زمارة هنا السيدة جيتا السيدة جيتا قبا ونبيت وقبا ونبيتا جو يمتنانات ملك تقبا يمتنانا من فسانتنا السيدة جيتا በላይ ስሬናንተ የቆምኩታንተ ላይ ነው ህያዋለትናንተ ህያዋለትናንተ ህያው ምንጭናንተ የማትቋረጥ የማትፈርስ የማትቋረጥ ህያው ምንጭናንተ ህያዋለትን የማትንሸራተት የማትንሸራተት ህያዋለትናንተ ሃሌሉያ ህያዋለትን የኔ አባት ህያዋለትን የኔ አባት የማትንሸራተት የህይወቴ መሰረት የህልውናዬ መገኛ የማንነቴ መገኛ ሕያው አለት አንተ ሃሌሉያ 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 እፎይ ብያለሁ በሉት ይህን ጌታ ሃሌሉያ ያውም ብዙ ሰዎች ላይ የእግዚአብሔር ደመና መጥቷ ያለው የሚያጽናና መንፈስ መጥቷ ያለው የሚያበረታ መንፈስ መጥቷ ያለው የሚያጠነክር የሚያቆም መንፈስ መጥቷ ያለው ኢላ ማላ ባጋጃና ማታ ኢላ ባላ ባላ ባጋጃና ማቴ ደማ ምንጬ ነህ እማትቋረጥ ብርሃኔ ነህ እማትጠልቅ ጥቁር ልብስ ሲወልቃለሁ
አለው የሐሰት ልብስ ሲሆን ቃል የሐሰት ልብስ ሲሆን ቃል እና ኮሳዳ ባጋዳ እና ኮሳዳ ሐሰት ኢላ ማላ ማላ ባላ ባጋዳ Hallelujah. ስልካችሁን ያዙ እስቲ በጃችሁ የመጨረሻ ጸሎት ጸልይላችሁ በስልካችሁ መልእክት እንደምመጣላችሁ ድምጽ እንደሚመጣላችሁ ያዙ አንድ ጊዜ አያለው ጥቁር ልብስ ሲወልቀ አመታት ጉዳት ምድኑ ቤተሰቦች አሉ። የምስራች የምስራች ይሄ ያዛችሁትን ስልክ እንደ ምሳሌ ነው የምትይዙት። ወደ ቤተሰቦቻችሁ የሚሄድ የሚሄድ ወደ ቤተሰቦቻችሁ የደረቁ አጥንቶች ተቀራረቡ ተቀጣጠሙ ጅማት ስጋ ወጣባቸው በቃሉ መንፈስ ገባባቸው ዳነች ነፍስ ዳነች ዳነች ስለናንተ መልካም ዜና መልካም ዜና መልካም ዜና መልካም ዜና የምስራች አዲስ ዜና የምስራች አዲስ ዜና የምስራች የምስራች አዲስ ዜና ጨለማው በራ ጨለማው በራ ጨለማው በራ ሳቅ ቤታችሁ ገባ ደስታ ቤታችሁ ገባ ሰላም ቤታችሁ ገባ ሐና ዳግመኛ ሐዘንተኛ መስላል ታየችም ተብሎ እንደተጻ ዳግመኛ ሐዘንተኛ መስለሽላ ትታይ ድጋሚ ሐዘንተኛ መስለላ ትታይ በብስጭት ላጠጣ በብስጭት ላትሆነ የማይሆን ነገር ውስጥ ላትገባ ድጋሚ ሐዘንተኛ መስለላ ትታይ ድጋሚ ሐዘንተኛ መስለላ ትታይ ህመሙ ውስጥ ላትገባ ችግሩ ውስጥ ላትገባ ጭንቀቱ ውስጥ ላትገባ ማሊፋንታ አያለሁ እኔ ወዳጆቼ ሐናን ያሳቃት ሐዘኗን ከፊቷ ላይ የወሰደው የእግዚአብሔር ሐሳብ ገብቷት ነው እንጂ ሳሙኤል ተመልሶ አይደለም። ሳሙኤል ከዛ ከሄደሽ በኋላ ነው መጽሐፉ ገና ከኤሊስ ልትለይ ስትል ነው የሚል ዳግመኛ ሐዘንተኛ መስላ አልታየች። ሳሙኤል መጥቶ አይደለም የሳቀችው ሳይመጣ ሳቀች። መጽናናት በራሱ መልስ ነው። መልስ ማግኛ መንገድ አይደለም። ምን እንደምሰማ በመንፈሴ በታዩ በቤታችሁ ውስጥ የሚያስፈራ ዝምታ ውስጥ ያላችሁ ሰዎች በሚያስፈራ ዝምታ ውስጥ ያላችሁ ሰዎች የአዲስ ጻን ሳቅ ሰማለሁ የአዲስ ጻን ሊሳቅ ሰማለሁ የአዲስ ጻን ሊሳቅ ሰማለሁ የአዲስ ጻን ሊሳቅ ሰማለሁ የአዲስ ጻን ሊሳቅ ሰማለሁ ኢላ ማላ ባላ ባካቻና ማቴ ለፈለፈከት እሰይ የኔ አባት እሰይ የኔ ጌታ እሰይ እሰይ ሃሌሉያ ይወላችሁ የታሰረባችሁ ሰው ልጠይቁ ስትሄዱ እንኳንም ታሰርኩ ብሎ አጽናንቷችሁ ሲመለስ ታቀላችሁ ከእንደዛ
አንዳንዶ ቻቹ ቤተሰቦቻቹ እንዴት እንደምታጽናኑ ግራ ይገባችሁ ሰዎች እነሱ ይያጽናኑ ይጠብቋቸዋል ማለት እነሱ ያጽናናቸዋል አላደረኩም አልደረስኩም እንደዚህ አላደረኩም እና በመትጨነቁ በጉዳይ ላይ አሁን ስልካቸውን ያያዛችሁ ሰዎች ይሄው የነገርኳችሁ ነው ይሁን ይደርሳል ሃሌሉያ ሃሌሉያ ፕሬዝ ጋድ እግዚአብሔር ለዋላዊ ነው ከሰማይ በታች ከምድር በታች ከምድር በላይ በፍጥረት ሁሉ ላይ ባለ ስልጣን እንደሆነ አውቃችሁ እግዚአብሔር ነገሰ በቤታችሁ ከፍ አድርጉ ስጆቻችሁ ስልካችሁን ከፍ እንዳደረግ እግዚአብሔር ነገሰ በቤታችሁ እግዚአብሔር ነገሰ በቤታችሁ ሐሳቡ ከበረ በቤታችሁ ፍቃዱ ሆነ በቤታችሁ ምክሩ ጸና በቤታችሁ ምክሩ ሆነ ሐሳቡ ሆነ ያለው ሆነ ያቀደ ሆነ ለአምላካችን ለእግዚአብሔር ክብር እናመጣል ሃሌሉያ ወዳጆቻለሁ እግዚአብሔር አምላክ ይባርካችሁ